እሱ ሊሆን አይችልም አልመጣ የራሱ የሆነ ሰው ደግሞ ሌላ ኃይል ያለው መምጣት አለበት ያን ያህል መወደድ ይችላል ወይ ከዘፈን ከተጀመረበት ጊዜ ከልጅነት እስከ እዚህ እድሜ ድረስ መወደድ መቻል ይሄ ነው ለኔ በቃ ትልቁ አድናቆቴ ሙዚቃ እጅግም ያልዳበረበት የሰራዊት ኦርኬስትራዎችን ቢሆኑ በተለመዱት መድረኮች ላይ የማይታወቁበት በዚያው ልክ ግን የቀዳማዊ ኃይለ ሥላሴና የሀገር ፍቅር መድረኮች ዛሬ በመናውቃቸው ደረጃ ለአገልግሎት ተዘጋጅተዋል። በአዲስ አበባ ዩኒቨርሲቲ ቅጥር ግቢ የሚገኘው የልደት አዳራሽም የሙዚቃ ትርኢቶችን ማሳየት ሊጀምር ጥቂት አመታትን ብቻ ይጠብቃል። ሙዚቃ ባልጋውራሽነት ያስቀመጠችው የሚመስል አንድ ወጣት በእነዚህ መድረኮች ስርዓተ ንግሱ ሊፈጸም ጊዜው ነበር። ሁሉ ለርሱ እጁን የሰጠለት በኢትዮጵያ ዘመናዊ ሙዚቃ ታሪክ መድረኩን ሊነክስበት የተፈጠረ ከ40 አመታት በላይም ሹምሽር ሳይኖርበት የነገሰበት ጥላሁን ገሰሰ በተለይ ከ1940ዎቹ መጨረሻ ጀምሮ ነው የሁሉን ቀልብ መግዛት የጀመረው። ልክ እንደ ሃይማኖት በርካቶች የሚከተሉት እንደ ስብከት የሚያዳምጡት ኦኮብ ንጉስ ሌላም ሌላም ሲሉ የሚያሞካሹት የዚህ ድምጻዊ ዝና ከዚህ ጊዜ ጀመረ። ከመሪዎች እስከ ተራው ህዝብ ሁሉም ጥላሁን አለ ሲራቡት ሁሌም ከመድረክ ሲናፍቁት ድምጹ ድምጻቸው እንዲሆን ሲመርጡ ትይንቱ ሲረታቸው በግልጽ ይታይ ነበር። የሙዚቃ ትይንቶች በሱ ተሰጠው ሲደምቁ ውብ ድምጹ አዳራሹን ሲሞላው በተክለሰውነቱ መድረኩን ሲሆንበት ዛሬም ይታያቸዋል ብዙዎች። ልደት አዳራሽ አስተዋውሰለሁኝ አንድ ጊዜ በቃ ቤቱ ሲነቃነቅ እና የደስታችን ብዛት ክሪያቱም ኮምፒቲሽን አለን ሶስት ኦርኬስትራ ኮምፒቲሽን አለን ፖሊስ ሰራዊት ድርጦር እኛ ክብር ዘበኛ አለን አንድ ዘፈን ነው በቃ ዘድሩ ጥላሁን ምን ይዞ ይመጣል ተብሎ የሚጠበቅ በዘመን ያን ዘመን እንዴት አይነት ዘመን እንደነበረ ያቀዋለሁ። እሪ ብሎ ብድግ መነሳትን እንትን ባያደርግ እሪ የሚያለቅሳል የሚዘይ ኃይለኛ እንትን ያለ እስታሁን ጆሮዬ ላይ የሚጮህው እንትን አለ ጆሮዬ ላይ ይጮሃል አለ እንትኖቹ ትዝ በምታ አሁን አንተ በምትነግረኝ ጊዜ ፊልሙን እያየሁት ነው። ልደታት ዳራሽ ውስጥ አቃለሁኝ አንድ ጊዜ ቤቱ ተነቃንቆ እንትን ስለሰ አቋል ያ ትዝ ይለኛ አትመልከች ሱፍ ሲጫወት ነው የሰለሞን ተሰማ ዜማ ያንን ሲጫወት ነው በ55 56 መሸጋገሪያ ላይ ሲጫወት ያ ህዝቡ ምን ያህል እንትን እንዳለ ፍቅር እንዳለ ፍቅር እንዳለ
ላው እየተንጠፈጠፈ ከስሜት ውስጥ አግብቶ ስለሚጫወት በዛ ነው የት እንዳለ ማለት ከተገበ ማለት ወጥቶስም አይሰማም ከዛ ስከወጣ ድረስ ይደገም ይባል ነገር ነበር ወይ አራት አምስት ጊዜ ጥላሁን ገሰሰ አራት አምስት ጊዜ ይደገም ይባል ለምን መድረክ ላይ አጠቅበው ሰው እኔ ወጣትነቱም አለ ድምጹ አለ የተለየ ድምጽ ነው ጥላሁን ድምጽ ምን ጊዜ ምን ማለት ድምጽ ነው እና በዛ ላይ ደግሞ አቀራረቡ ልዩ ስለሆነ በቃ ኦዲየንሱ ከከፍተኛ ሆነ እንት ነው እንዘፈዝፈዋል ልክ ያችን እንትኑ ከግጥሙ ጋራ የሚሄድ ነው አክሽኑ በይገልጻዋል እንትኑ እና እንደው ጆሮ እንኳን የማይሰማ ሰው በአክሽኑ ሊተረጉም ይሄን ማለት ነው ብሎም ሊገልጽ የሚችልበት ሁኔታ ነው ያለ ብዬ ነው እንትልምለው እና አንዳንድ ደግሞ የራሱ የሆነ እንትን አለ አይኑን ጣራ ላይ የሚሰቅልበት ጊዜ አለ ያኔ ሁሉም ወደ ጣራ ነው የሚያየው እና በጣም ደስ የሚል ትዝታል ነው አሁን እኔ ማስተው ምደግረግና ይሄን ነው እንግዲህ ለማስተዋወስ ያለ በኃይል ተቅበጥባጭ ወንበርኩ ምን ብዬ ልግለጽ ምንም እንትን ለመግለጽ አልችልም ይመራኛል ራሱ ቃላቱን ድርሰቱ በሚመራኝ መንገድ ሁሉ ያችን ነገር አስመስሎ ለመስራት ወደኋላ መለሰ ነበርኩ እኔ ብቻ ሳይሆን በዛን ጊዜ የነበሩትም ጓደኞቼ እንደዚህ የባህር ሀገር ሰዎች ጥላሁን የሚለው ባይገባቸውም በድምፁና በመድረክ ትዕይንቱ ተመስጠውለታል። ውቁ ሱዳናዊ ድምፃዊ ሰይድ ካሊፋ በ1959 ዓመተ ምህረት ለኢትዮጵያን ሄራልድ ጋዜጣ ሲናገር የጥላሁንን ድምፅ አላህ ሲፈጥርለት ብዙ ጊዜ ሳያሳልፍበት አይቀርም ብሏል። ከ1950ዎቹ ጀምሮ በሀገራችን የታተሙ ጋዜጦች፣ መጽሔቶችና ሌሎች መገናኛ ብዙሃንም የጥላሁንን የሙዚቃ ንጉስነት ሳይመሰክሩ አላለፉም። የሙዚቃ መጽሔት ከነዚህ አንዱ ነው። በዚህ መጽሔት የ1961 እትም አዘጋጁ ሲጽፍ ጥላሁን በሀገራችን ካሉት ድምፃውያን የመጀመሪያውን ደረጃ እንደሚይዝ ብዙዎቻችሁ ስለምታውቁ ከኔ ይልቅ እናንተው ደረጃውን ብትሰጡት ይሻል ይመስለኛል ብሏል። ስዕል፣ ቲያትር፣ ሙዚቃና ስፖርት የሚባለው መጽሔትም ጥላሁን የዘፋኞች ኮከብ ከሆነ ጊዜው አጭር አይደለም ሲል በ1965 ዓ ም እትሙ ገልጿል። በተለያዩ ዓመታት በተለያዩ የመገናኛ ብዙሃን የተሰጡ ተመሳሳይ አስተያየቶች አንድን ነገር አጉልተው ያሳያሉ። ንጉሱ የቅርብ ተቀናቃኝ አልነበረው። ይህ ለረጅም ዓመታት መዝለቅ መቻሉ ደግሞ በርካቶችን ያስገርማል። በእኔ እድሜ እሱን የሚሰካ ሰው ሳይ በማለሽ ቅር አይለኝ። ምክንያቱም በጣም ከትልቁ ዘፋኝ ንጉስ ጋር አብሬን ብዙ ጊዜ ስለሰራ በብሔራዊ ቲያትር ውስጥ ለአራት ዓመት ሰርቻለሁ። በብዙ ሀገሮችም በአሜሪካም፣ በሶቪየት ህብረትም፣ በሱዳንም እና በእውነት ጥላሁን ጋር በመስራቴ ለራሴ ከፍተኛ ክብር ይሰማኛል። እና ጥላሁን ማለት እኔ እንጃ ያሉ ስንት ዘፋኞች ሁሉ አክብሮትና ክብር ሰጣለሁ። እያንዳንዱ ዘፋኝ ደግሞ የእሱን የሙዚቃ ንጉስነት የዘፋኝ የዘፈኑ ንጉስነትን ያምኑበታል ብዬ አስባለሁ። ስለዚህ ጥላሁን መተኪያ የሌለው ሰው ነው። ልቁ አድናቆቴ ከአባትና ከእናቶቼ ጊዜ ጀምሮ ከኛ ሁሉ ታናናሾች ትንንሾቹ ልጆች ድረስ መወደድ መቻል ማለት ለአንድ አርቲስት ከዚህ የበለጠ ትልቅ ስጦታ የለም። አዘፋፈኑ ደግሞ የፍቅር ዘፈን ብቻ አይደለም። ማህበራዊ ኑሮን በሚመለከት ስለምን አልዘፈነም? እና ሁሉም ዘፈን ደግሞ የፍቅር ዘፈን ነው። ብዙ ጊዜ ብዙ ዘፋኝ ላይ የሚያምረው እሱ ግን የዘፈነው ዘፈን ሁሉ ያምራል። በሙሉ ቆንጆዎች ናቸው የጥላሁን ዘፈኖች። እናም የሙዚቃው ንጉስ ከትናንት እስከዛሬ ያሉት ሁሉ እስኪረቱለት ድረስ
ጎልቶ ወጣ። በሌሎች መስኮች ዋናውን ማለት ቁንጮ የሆነው ሰው ለማወቅ ጥቂት ማሰብ ይጠይቃል። ማለት ከአንድ ሁለት ሊኖር ይችላል። እንደው ሙዚቃ ግን በቃ ግልጽ ነው። ንጉሱን ሁሉም ሳያውቀዋል። አብንጠሽ የምትወጃቸው ተሰኖች የትኞቹ ናቸው? ቀጥለው የሕይወት የሕይወት የዘንባባው ማርነሽ፣ በተለይ ደግሞ እኔ ያላንቺ አልኖርም። ዛሬ ሁሉም በተመሳሳይ ቋንቋ ስለ እርሱ ይናገራል። እርሱ ተፈጥሮን ሲያደንቅ መኖሩ መጠን በርካቶች እሱን ያደንቁታል። ውበትን ባሞካሸበት መንገድ ያሞካሹታል። ፍቅርን በሰበከው መጠን ፍቅርን ሲመኙለት የማይታክቱም። አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ ሲባል ያልሰማ ይኖር ይሆን? እድለኞቹ የዚህን ድምፃዊ ጣፋጭ ሙዚቃዎች ከመድረክ ተመልክተዋል። ሌሎች በሬዲዮና በቴፕ ያዳመጧቸዋል። በሱ የታሪክ ዘመን በመገኘታችን እንኮራለን ይላሉ እነዚህኛዎቹ። እነዚህ መድረኮች ተቀርጸው አልቀሩልንም ሲሉ ቅሬታቸውን በግልጽ የሚናገሩም አሉ። በዚህ ድምፅ ፍቅር፣ ግብረገብነት፣ ኢኮኖሚው፣ ፖለቲካው፣ ምናልባትም ኢትዮጵያና ኢትዮጵያውያን ያለፉባቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሂደቶች ተዳሰዋል። እንዲህ አለ ጥላሁን፣ እንደዚህም አለ እየተባለ ሁሉም እሱን ሲጠቅስ ሲያጣቅስ ይሄው እስከዛሬ አለ። ሙዚቃዎቹም የሁልጊዜ መደሰቻዎች ናቸው። ጥላሁን ለሙዚቃ ያለው ፍቅር የታየው ገና ከልጅነቱ ነው። ከአባቱ አቶ ገሰሰ ወልደ ኪዳን እና ከእናቱ ወይዘሮ ጌጤ ጉርሙ ነው እዚህ አዲስ አበባ ጠመንጃ ያይ ሰፈር የተወለደው። ገና የስድስት ወር ህፃን እያለ ግን እናትና አባቱ ተለያዩ። እናም ከዚህ እድሜው ጀምሮ ወሊሶ ከነበሩት የእናቱ እናት ወይዘሮ ነገዬ ዲንሳ ጋር አደገ። Harkapune
ኮ ሰላምከ በዚህ ፖሊሶ ከተማ በቀበሌ 03 የሚገኘው የድገት መንደሩ በተለምዶ አረብ ተራ በመባል ይታወቃል። ታዳጊው ጥላሁን ታዲያ በጊዜው እዚህ አከባቢ ከነበሩ ወጣቶች ጎላ ብሎ የሚያሳይ ተሰጥኦ እንዳለው ይታይ ነበር። የዘፈን ፍቅር ብቻ ሳይሆን ድምጽና ተሰጥኦም እንዳለው ማስመስከር የጀመረው እዚህ ሆነው። ሙሄስና ወጣ የኛ አውጫችን ጥላሁን ነው። እንዴት ነበር ይደምቃላችሁ ነበር ሲያወጣ? እስቲ ስናጫውት። ሲያወጣ ይደምቃል። ድምጻዊ ስለሆነ ስለሚደምቅ እንደውም እሱ ያውጪ ገንዘብ ጭማሪን ሰጠዋል። አሃ ጭማሪ ያገኝ ነበር? ጭማሪን ሰጠዋል። ለምሳሌ ስንት ስታገኙ እሱ ስንት ጭማሪ ያገኝ ነበር? በዛን ጊዜ 10 ሳንቲም ትልቅ ገንዘብ ነው። በዛን ጊዜ 10 ሳንቲም ለሱ ምናልባት ወይ 30 ወይ 20 ሳንቲም 40 ሳንቲም እንዲጭማሪን ሰጠዋል። ዱብን ተሚማ ዱብን ሙጫዮ መጋላ ይጀ ኮቀቤ ጉራ ኮቀቤ ምራሳ ከንደንጠቤ ኢትናን ጀናኒ ኢትፈልሰ ያደና ገማኒ ሰላመ። ይህ ተሰጥኦ መስመር እያያዘ የመጣው ግን እዚሁ ወሊሶ ከተማ በሚገኘውና ቀደም ሲል ጊዮን በኋላም ራስ ጎበና ተብሎ በተሰየመው ትምህርት ቤት ሲማር ነው። በዚህ ክፍል ውስጥ ሶስተኛ ተርታ ላይ የሚቀመጠው ታዳጊ ይበልጥ የሚጠብቀው አንድ ነገር ብቻ ሆነ። እዚህ ትምህርት ቤት ውስጥ በመማርበት ጊዜ ስለ እንግሊዘኛ፣ ስለ ሂሳብ፣ ስለ ጂኦግራፊ ትተ ምን ነው የመዝሙር ሰዓት በደረሰ ብዬ የምጓጓበትና ኩርኩም የምቀምስበትን ቦታ ነበር። መዝሙር ስንት ነበር የምታመጣው ማርክ? በመዝሙር ጎበዝ ነበርኩ ብለኸኛል። ምን ቁጥር ይሰጠዋል? የእንግሊዘኛውንም የጂኦግራፊውንም የሂሳቡንም አንድ ላይ ጠቃሎ በመዝሙር አገኘዋለሁ። ራሳቸውም ለኪነ ጥበብ የተለየ ፍቅር ነበራቸው የሚባሉት ሱዳናዊው ርዕሰ መምህር ሚስተር ሸዳድ ባቋቋሙት የትምህርት ቤቱ የሙዚቃ ቡድን ውስጥም ጥላሁን ዋነኛው አባል ነበር። የርዕሰ መምህሩንም ትኩረት ሳበ። የትምህርት ቤቱ ዳይሬክተር ሚስተር ሸዳድ የሚባል፣ ምክትሉ ሚስተር አዝሚ ነበሩ። ሁለቱም ሱዳናዊያች ናቸው። እዚህ እንትን በምልበት ጊዜ አንተ ትምህርት አይሆንህም፣ ገንዘብ ልስጥህና በሱዳን በኩል ጠርተህ በአስመራ በኩል ሱዳን ገብተህ ከሱዳኖች ጋር ያስተዋውቅሃለሁ ምናምን አለኝ። ድምፃዊ እንደሆነ ሚስተር ሸዳድ የሚባል አለ። አንተ ትምህርት አይሆንህም፣ ትምህርት ስለማይሆንህ አንተ ቀጥታውን ወደ ሌላ እንትን ውስጥ ወደ ኪነት ውስጥ መግባት አለብህ ብሎ ተናግሮታል። በዚህ መሃል ነው ወይዘሮ ንጋቱ አከልካይ፣ አቶ ዩኤል ዮሐንስ እና ሌሎች የሀገር ፍቅር አርቲስቶች በዚህ ትምህርት ቤት አዳራሽ ዝግጅታቸውን ለማቅረብ የመጡት። ጥላሁን ለዚህ ሙያ የተፈጠረ ስለመሆኑ ጥርጣሬ ያልገባቸው ሱዳናዊው ርዕሰ መምህር ትርኢቱን እዚህ ከፊት ወንበር ተቀምጦ እንዲመለከት አደረጉ። እርሱ ያውም በነፃ ገብቶ ከፊት ሲቀመጥ ከፍሎ የገቡት ሌሎች ተማሪዎች ቦታ ከኋላ እንደነበር ጥላሁን ያስታውሳል። እናም የሀገር ፍቅር አርቲስቶች ሁለት ጊዜ በዚህ መድረክ ላይ ሲያሳዩ ሁለቱንም ትርኢት ከፊት ሆኖ በነፃ ተመለከተ። ያኔ በዚህ መድረክ ላይ የቀረቡትን ቃል በቃል ያስታውሳል። አውቆ ተመራምሮ ከሌለ ብልሃት ምንም ማያኮራ የሰው ልጅነት፣ እውነት ነው እርግጥ ነው ሰው በሀገሩ መስራት ነው መኩራት ነው የሚለው ነበር። ማን ነበር የተጫወተው? ይህን አቶ ዩኤል እና ሌሎቹም ተቀባዮች አሉ። የጥላሁን ሌላ የሕይወት ምዕራፍ የሚጀምረው ከዚህ ጊዜ ነው። በትርኢቱ ማጠቃለያ ላይ አቶ ኢዩኤል ዮሐንስ ጋር ቀርቦ ፍላጎቱን አስረዳ። ይህንንም እውን ለማድረግ አዲስ አበባ መምጣት እንዳለበት ተነገረው። የዛሬ 48 ዓመት ገደማ ቀን ይመጣል፣ ቀን ይሄዳል፣ ተማሪ ይገባል፣ ተማሪ ይወጣል። እንዲህ ከሚመላለሱት ተማሪዎች አንዱ ጥላሁን ገሰሰ ታዲያ ከዕለታት በአንዱ ትምህርት ቤቱን ላይመለስበት ተሰናበተው። ደብተሩም እንዲከተለው አልፈቀደም። የትምህርት ቤቱ አጥር ላይ ሰቅሎት መንገዱን ወደ አዲስ አበባ ቀና። ከወሊሶ አዲስ አበባ 119 ኪሎ ሜትሩን በእግር ለመጓዝ የወሰኑት ጥላሁንና ሁለት ጓደኞቹ 35 ኪሎ ሜትሩን አጠናቀው ቱሉ ቦሎ እስኪደርሱ ድካሙ አልታወቃቸውም። በልባቸው ተስፋ ሰንቀው ፊታቸው ላይም ይኸው እየተነበበ ራመድ ራመድ እያሉ ተጓዙ። ቱሉ ቦሎ ሲደርሱ ግን ጉልበታቸው ዛለ። እረፍት ለማድረግ ያደረጉት ጥረትም ውጤቱ ሌላ ሆነ። አያቴ ወደ
አመያ የሚባለው ሀገር ሄደው ነው ጠፍቼ ነው ሄድኩት። ሲመለሱ ነው ላላገኘው ልጄ ሞታሉና ሲሉ ለአክስታቸው ይደውላሉ። ለእህታቸው ይደውሉና ሲያበቁ አረ እንደዚህ አረ አግኝቼዋለሁ በፖሊስ ተያዝኩኝና አባ ጆቢር ይባሉ ነበር የዛን ጊዜ አስር አለቃ ገራፊ ናቸው። የሌባ ገራፊና ኃይለኛ ፖሊስ ናቸው። መንደር የወለዱትም ይሁን ያልወለዱትም እኩል ነው የሚቀጡት። ለእሳቸው ወስዶ አስረከቡ። ነፍስና ስጋዬ በጭኔ ውስጥ ገብተው ፈተፈቱት በቁንጥጫ። ያን ሁሉ ያን ጊዜ አስታውሳለሁ። ይሄ ትዝ ይለኛል። ከሁለት ጓደኞቹ ጋራ ወደ አዲስ አበባ ሊሄዱ በእግር ጉዞ ጀምረው እርስዎ ቤት መጥተው አደረዋል። እውነት ነው? ከዛ ምን አሉት? ለምንድን ነው የመጣ ነው አሉት። እዚህ ልመጣ ነው አዲስ አበባ ሊሄድ ብሎ ሊመጣ ምን ልታደርግ እዛ አዲስ አበባ ትወጣለ ብዬ እንደገና መልስ ለአንድ ሹፌር አደራ ብዬ አሳፍሬ ላኩት። ለሙዚቃ ያለው ፍቅር ጉልበት የሆነው ጥላሁን በዚህ ሁሉ ሳይንበረከክ በማግስቱ ሌላ ሙከራ አደረገ። ጊዜው በግምት 11 ሰዓት አካባቢ አመሻሽ ላይ ከወሊሶ የተነሳው የጭነት መኪና ሹፌር ከተለመደው ጭነት ሌላ አንድ ታዳጊ ሽራ ለብሶ ውስጡ መደበቁን አልተገነዘበም። ታዳጊው እንደተኛ መኪናው ጉዞውን ቀጠለ። ጥላሁን ከቱሉ ቦንዶ በተመለሰ ማግስት ሁለተኛው ሙከራ ያደረገው በዚህ መልኩ ነው። ደግሞም ተሳካለት። እዚህ አዲስ አበባ ዶሮ ማነቂያ የሚባለው አካባቢ ጭፈራው ቀለጠ። የዛሬ 48 ዓመት ገደማ ከቀናት በአንዱ። ለዚህ ምክንያቱ ሆነ ተብሎ የተጋበዘ የሰርግ ታዳሚ፣ ጎረቤት አሊያም ዘፋኝ አልነበረም። በሰርጉ ዋዜማ አመሻሽ ላይ በድንገት የመጣ አንድ ታዳጊ ይህንን ሰርግ ሊያደምቅ ጭፈራውንም ጭፈራ ሊያደርገው እንደሚችል የገመተ አልነበረም። ቤታቸውን አጠያይቆ ያገኛቸው አክስቱም ቢሆኑ ከዝምድናቸው በዘለለ ለልጃቸው ሰርግ መድመቅ ከእንግዶቻቸው በላይ እንግዳ፣ ከተጋባዦቻቸው በላይ ተጋባዥ መሆን ያለበት ታዳጊ በትክክለኛው ሰዓት መምጣቱን አላወቁም። የእህታቸው ልጅ በመሆኑ ግን እንደ ደንቡ አስተናግደውታል። ድንገት አንድ ድምፅ ዘፈነ። አንድ የሚጠራ ድምፅ፣ ከመሃል ጎላ ብሎ የሚሰማ ድምፅ፣ የልጅ ድምፅ፣ ግን ደግሞ የሚደመጥ ድምፅ። ተቀባይ አላጣም። እርሱ ሲያወጣ ሌሎቹ ሲቀበሉ ሰርጉ ደመቀ፣ እልልታው ቀለጠ። ይህ ታዳጊ ከወሊሶ አዲስ አበባ በጭነት መኪና የገባው ጥላሁን ገሰሰ፣ ልጃቸውን የዳሩትም የእርሱ አክስት ናቸው። እዛ ላይ በቃ አሽቃብጬ ሙሽራ ዘፈን የምን ዘፈን ምንም አልቀረኝ ዘፈን። በማግስቱ አንድ የሆኑ ፊታውራሪ ሁን ቀኝ አዝማች አላቃቸውም፣ ስማቸውን በደንብ አሁን ረስቼዋለሁ። እሳቸው ሄደው አቶ መኮንን አብተወልድ ይነግሯቸዋል። እገባለሁ። ሲያይን ጋሽዩ ያለ መጣሽ አንቺ ልጅ ያለኝ አሁ መጣ በየምችውን ዘፈን ዘፈን የእሱን ዘፈን ዘፈንኩለት። ሀክፍል መድቡት ተባለ። ሀክፍል መድቡት ተባለ። ሀክፍል እሱ ያለበት ሰው እሱ ኮተኮተኝ። ለዚህ አበቃኝ። እዚህ ደረጃ ላይ ያደረሰኝ ማለት ነው። ጥላሁን በዚያ ሰርግ ላይ ተሰጥኦውን ማስመስከሩ ወደ ጓጓለት ሙያ እንዲገባ ይበልጥ መንገዱን አሳጠረለት። ለነገሩ ጉጉቱ በርትቶ በራሱ ጥረት አዲስ አበባ መጣ እንጂ የወሊሶ ትርኢታቸውን አጠናቀው ወደ ጅማ የሄዱት ሀገር ፍቅሮች ሲመለሱ ይዘውት ሊመጡ ቃል ገብተው ነበር።
ያድንኛም ወደ ጅማ እሱ ያጥያጥር መሃውን አንድ ቀን ወደ ተሰራ ተነሳልና ሄድን ስንመለስ አጣን ለካ እሱ ጠፍቶ ብቶ ነውዋል ወደኛ አላገኘ ሀገር ፍቅር የጥላሁን የመጀመሪያ የሙያ ቤት ብቻ ሳይሆን ሶስተኛው የቤተሰብ ቤት ነው ማለት ይቻላል በስድስት ወሩ ከእናት አባቱ ቤት ወደ አያቱ ቤት ተወሰደ በ14 አመቱ ከአያቱ ቤት ወደ ሀገር ፍቅር መጣ እዚህ አደገ ይላሉ በወቅቱ የነበሩ በጣም ልጅ እንደነበረና አካላዊ እድገቱንም ሳይጨርስ መምጣቱን ለመግለጽ ከዚህ ከልጅነት እድሜው ጀምሮ ባህላዊና ዘመናዊ ሙዚቃዎችን መጫወት እንደዚሁም ቲያትሮች ላይ መሳተፍ ጀመረ ኑሮም እዚህ ሆነ የሀገር ፍቅር እኔ ፍሬው ኃይሉ ደሲዋለልኝ ፍስሃ እንደዚህ ሆነን እዛው አቶ አዳነ ሆነን አገር ፍቅር ግቢ ውስጥ ቤት ተሰጠን ሸራል ጋር ተሰጠን እኔ ጋሽ ዩኤል በሚተኛበት ሸራል ጋር ላይ ምተኛሁት ጥላሁን ከአራት አመታት ቆይታ በኋላ የሀገር ፍቅርን ለቆ በክብር ዘበኛ ኦርኬስትራ ተቀጠረ በርግጥ በዚያን ጊዜ የሙዚቃ ንጉስ ኮኮብ ሌላም ሌላም ተብሎ አልተሞካሸም ቢሆንም ሀገር ፍቅሮች ከጃቸው ያፈተለከው ድምጻዊ ነገር ሳያሳስባቸው አልቀረም ወደ ክብር ዘበኛ መዛወሩን በመቃወም መከራከራቸው ይነገራል ለወቅቱ የሀገር ፍቅር ማህበር ኃላፊ አቶ መኮንን ሀብተወልድና የክብር ዘበኛው ጀነራል መንግስቱ ነዋይ በጉዳዩ ላይ ቢነጋገሩም የተገኘው ውጤት አልነበረም ይህም ሆኖ ታዲያ የሀገር ፍቅርና የጥላሁን ቁርኝት የሁል ጊዜ ሆኖ ቀጥሏል ክብር ዘበኛ እንኳን ገብተው አንድ ጊዜ ወደ ቻይና በ53 አመቱ ተጠቅሰው ክብር ዘበኛ ነበር እኛ ጋር ለጥላት መጥተው እዚህ የቱርዝኛ ሙዚቃኞች እሱ ነበር አሁን መጥተው ያኔ በታዛዝ ግርግር ጊዜ እንትና ድርጓል ጥናት ላይ ነበሩ እዚህ አሁን በታዛዝ ግርግር ጊዜ በቃ ተሰራይ ተናለ ቱርዝኛ ካለ ይውጣ ተባለ እየሰበሰቡ ያስዋቸው ነው አሁን ያ ከዚህ ጥላሁን ገሰሰን ሲወዙ አራሱ ሲቪል ነው ወታደር አይደለም ላምብለስ ከዚህ እስከ 4 ኪሎ ድረስ በግራችን ጂፕ ላይ ይዞ ሲሄድ እዚ ከመያጠኑበት ሙዚቃ ከመያጠኑበት ይዟቸው እዚናንተ ጋር መጥቶ ሲያጠኑ ጂፕ ላይ እየተንጠለጠለ እንደው ትዝለኛል እስከ 4 ኪሎ ድረስ ማራም ድረስ በግራችን ይወጡ እሱ ሲቪል ነው ለካ አው ለካ ክብር ዘበኛ ኦርኬስትራ ውስጥ ጥላሁን ከቀደምቶቹ ድምጻውያን አንዱ ነው ኦርኬስትራው የሙዚቃ ዝግጅቶች በተለያዩ መድረኮች ለህዝብ ማቅረብ ሊጀምር ሲል በትክክለኛ ጊዜ የተገኘ ድምጻዊ እርሚው በጨመረ ቁጥር ችሎታው የጎላ ይመጣው ጥላሁን በተለያየ መልኩ ለየት ብሎ መታየት ጀመረ ተንኮ ምን ትይደፈ ፍራፍር ተመረረ ይቻላል ግራቱ ከኛው ካፈሩ ፍቅር ሰላም ከኛ ጋር አፈጥተው ባላጋራ እንደየ አቅማችን ፈርመን መኖረው የሚጠቅ የእግዚአብሔር ሰጣለው ጥላሁን መድረኩን ይሞላዋል ብቻው ሆኖ መድረኩን ይሞላል ጥላሁን ሲወጣ ከዚያ ድምጽ ጋር ከዚያ የንቅስቃሴው ወጥ ጋር ጥላሁን መድረክ ላይ መቅረብ ደግሞ ያቀበታል ሳይፈልግ ይወደዳል እና መድረኩን ስለሚሞላው ብቻ ነው ምን ይሄ የተሰጠው ጉዳይ ነው እንታረጋለን Yeah.
ባደገ ሙዚቃ ውስጥ አልተፈጠረም ጥላሁን። የሰራዊቱ ኦርኬስትራዎች በአደባባይ ለህዝብ ሊታዩ ተደራጅተው ሲነሱ ንጉሱም አብሮ ተነሳ። ይህ ለብዙዎች ይገርማል። የዚህ ሰው ከዚህ ክስተት ጋር መነሳት ዘመናዊ ሙዚቃ ማደግ ሲጀምር የእርሱም ችሎታ ለዚህ ሞተር ሆኖ አገለገለ። በዘመናዊ ሙዚቃ በተለይ ከፍተኛ እገዛ አድርጓል የጥላሁን የመድረክ ላይ ብቃት። ከዛው ዲ ነው ዘመናዊ ዘፋኞች ሁሉ የጥላሁን ስታይል ያዙ የራሳቸውን ያሳደጉ ይመጡ። የጥላሁን በዚህ ደረጃ ላይ መገኘት በርካቶች በዘመናዊ ሙዚቃ እንዲማረኩ አደረገ። ጆሮ ግብ ድምጹና የተለየ ተሰጥኦውም ለሌሎች መንገዱን ጠረገ። ከምናውቃቸው አንጋፋም ሆነ ወጣት ድምጻውያን የምንሰማው ይህንኑ የሚያጠናክር ነው። ጠቅል ሬዲዮ ጣቢያ ነበር የሚባለው ጃልሜዳ የሚገኝ ነው። አሁን ዩኒቨርሲቲ ፊት ለፊት የምንድነው መምሪያ ሆኗል። አሁን እዛ ውስጥ ጠቅል ሬዲዮ ጣቢያ ተከፍቶ ነበር እና የዛን ጊዜ እኔ ተማሪ ቤት መላለስ ነበር እና ያኔ እኔ ሊስትሮን ስጠርግ በአንድ ቡና ቤት ደጃፍ ላይ ቁጭ ብዬ ነው። ማታ በ11 ሰዓት ይጀመራል። ማክሰኞና ሐሙስ ይተላለፍ ነው እማቀው በድምፅ አይነት። ከዚያ በኋላ ደግሞ በእሱ እንዳወቅኩት ጥላሁን ገሰሰ የሚባል ቆንጆ ድምፅ ያለው እያልኩኝ እኔም የእሱን ዘፈኖች በማጎራጎር የሌሎችንም ካሳ ተሰማን የሚያወቅኩት በዛ ነው። እንደዚህ እያልኩኝ መጨረሻ ላይ በ1954 ገደማ አሪዞና ክለብ ሲከፈት እዛ ሲጫወት ነው የማውቀው። እኔ አሪዞና ክለብ ውስጥ ወጥ ቤትነት ሰራ ነበር እና አንድ ጊዜ ለረፍት ሄዶ ሲመለስ እኔ ወጥ ቤት ሰራ ነበር እና የሚያስፈልጋቸው ሰማቸው ነበር እና ሄዶ ሲመለስ እኔ ስቴጅ ላይ ቁጭ ብዬ ያገኘኝ እና ደነገጠና ትዘፍናለህ እንዲ ያለኝ። አሁ ዘፍናለሁ አልኩት እና ስዘፍን ሰማኝ። ቆንጆ ነው አለ። የግጥም ደብተር የዘፈን ግጥም ያለበት እንግዲህ ስሜት ካለ የወንድ ብሎ ደብተርም ሰጥቶኝ ዘፈን ስንሰማ ጀምሮ ያን ጊዜ ነው በልጅነቴ ነው የጥላሁን አድናቂ መሆን የጀመርኩት። የሱን ዘፈን በማስመሰል ሁሉ ዘፍናለሁ የሱን ዘፈኖች ሁሉ። ከዶሮ ጀምሮ የሚያስደንቀኝ ሌላው ነገር ሳይደንስ ሳይነቃነቅ
የስቴጅ ኮንትሮል ሁሉ ያለው ዘፋኝ ነው። ባስተያየቱ በድምጹ ሰው የመሳብ ችሎታ አለ። ጥላሁን እየሰማ ሰው ከመደነስ እሱን ቆሞ ማየት ይመረጣል። ነፍስ ካወቁ በግዜ ጀምሮ ሙዚቃ ዘማ ማለት ነው። በጣም ወደ ስፍራውና እደልኩት ማለት ነው። ጊዜው ዘመናዊ ሙዚቃ ያልዳበረበት በተለያዩ አዳራሾችም አሁን በሚታወቀው መልኩ መቅረቡ ያልተለመደበት የዚያን ጊዜ ተመልካች በርግጥ እድለኛ ነበር። ዘመናዊ ኦርኬስትራዎችን ለማየት ወደ ተለያዩ አዳራሾች መጥመም ሲጀምር የጥላሁንም ሙዚቃዊ ትንግርት አብሮ ጀመረ። እናም ያ የመድረክ ብቃት ህዝቡን ወደ አዳራሾቹ ለመሳብ ዋነኛ ገመድ ሆነ። የነበሩት ዘንድ ጊዜ እነ ገዛ ኃይለ ስላሴ ይባሉ ነበሩ የመድረክ አስተዋቂዎች ነፍሱን ይማርና እነ ሻምበል አፈወርቅ ነበሩ። እነሱ ዛሬ ሲወጡ እንኳን ገና ጥላሁን ሲባል ህዝቡ ይገለባበጣል። ምክንያቱም የሁሉን መድረክ ውስጥ ላይ ሆኖ እሱ አዳራሽ ውስጥ ያለው 1000ም 2000ም ሰው ይሁን በሙሉ እጅስ ያደርጋቸው እንደዚህ ነው የሚያደርጋቸው። ሰው በሙሉ እዛው ቁጥጥር ውስጥ ያደርጋቸው ራሱ ይናገራል። ይህን ህዝብ እዚህ ውስጥ አድርጌ ካላስደሰትኩት አልወጣም ይላል መድረክ ላይ። ይሄ ደግሞ ይሄ ድገሙልን ይባል የለም። የዛን ጊዜ አልቦት ሞቶ እንደገና ሌላ ጉልበት ሰጠዋል። ይደገም ይባል ነበር አለ። ብዙ ዘፈኖች ምን ትደገም ነበር አለ። ትርትር የለው መድገም ስለስተዋቅ ምንም አይሰለችም። እንደውም የባሰ ስሜት እያጠነከረው ነው። ቢስ ነው ይባል ያለ። አዎ ይደገም ቢስ ነው ይባል ያለ። አንድ ጊዜ ደግሞ አስታውሳለሁ ሀገር ፍቅር በምንሰራበት ጊዜ ለምሳሌ ገዛ ኢንደስትሪ ያስተዋውቅ ነበሩ። በመካከል ሆነ ኤሌክትሪክ ጠፋ፣ ጀኔሬተር የለም። አሁን የኔ ዘፈን ነበር የሚደረግ ገባሁበት ዘልዬ ገባ ህዝቡ መካከል ከርቀት ያለሁትም እንዴት ይስማል እየጨውኩ ያችን ጊዜ አስታውሳለሁ። ያችን ጊዜ በሰላም ከጠርሙስ ውርወራ ተወርውሮብን የዳንኩበትም ያዳንኳቸውን ጊዜ ነበር። ያችን ማለረሰው ያለ ማይክራፎን ዘፈንክ ማለት ነው። እና ያን ጊዜ ስልክ ከሰው ኮንት ሲል ስሜን ጠርቶን ሲል ተቋረጠ። እኔ ዋናው ነገር ስሜቱ ስለነበረኝ የሙዚቃው ስሜት ገዛኝ፣ ተዋሃደ ከደሜ ጋር። የጥላሁን ስም እየገነነ መድረኮቹም እጅግ ተናፋቂ እየሆኑ ሄዱ። ዝናው ከተቀጠረበት የክብር ዘበኛ ኦርኬስትራ አልፎ በመላው ኢትዮጵያ ተናኘ። ከትንሽ እስከ ትልቅ ሁሉም ይህን ስም መጥራት ጀመረ። ጋዜጦች፣ መጽሔቶች በተመሳሳይ መንገድ ማን እርሱ ሊሆን ሲሉ ጻፉ። በ1964 ዓ.ም የታተመው ሙዚቃ፣ ቲያትርና ስዕል መጽሔት ወደፊትም እሱን በትክክል የሚተካ መገኘቱ አጠራጣሪ መሆኑ ቢያሳምንም ጊዜ የሚወልደው አይታወቅምና ከጊዜ መጠበቁ ይሻላል ብሏል።
በሀገራችን ሙዚቃ ውስጥ እንደ ተአምር የተፈጠረ የአእምሮ ሐኪም ያለውም አለ። በሶስት ጊዜያት ያህል ያነጋገሩት ግርማዊ ቀዳማዊ ኃይለ ሥላሴ የነገሩትን ስለ ድምፁ ነው። ለምሳሌ ዛ ጃንሆይ ጋር አብሬ የተነሳሁት ፎቶግራፍ መሀል ያለው ሚስተር ሄዲንግ ይባላል። ጀርመናዊ ነው። የሙዚቃ ክፍል አስተማሪው ነው። የክብር ዘበኛ የሙዚቃው ክፍል አስተማሪ ነው። ትንሹ ልዑል በእድ ነው። ያው እንደምታየው ደግሞ የእኔ ፎቶግራፍ ነው። እዚህ ላይ የተናገሩትን ቃል አስታውሳለሁ። እግዚአብሔር የሰጠህን ጸጋ አልባሌ ቦታ ላይ አታውለው ብሎ የሰጡኝ ታላቅ ምክር ከልብ አስበዋለሁ። የተናገሩትን ቃል ይሄ ነው። እነዚያን መድረኮች በርካቶች ያስታውሷቸዋል። ፍቅር የተገለጠባቸው፣ ፍቅር የተዜመባቸው፣ ቁም ነገር የተዘፈነባቸው መድረኮች። ጥላሁን መድረክ ላይ ሌላ ሰው ነው ይላሉ በርካቶች ድንቅ ትዕይንቶቹን ሲገልጹ። ከነዚህ ትዕይንቶች ጋር የሚነሱ በርካታ ትዝታዎችም አሉ። ስናሳይ ታስታውስ እንደሆነ ብያቸው ፍለፊቱ ላይ ብረት ወጋግር አለ። ያ ብረት ሲነሳ ክፍት ነው፣ ወደታች መውረድ ትችላል፣ ዱብ ማለት እና ጥላሁን ሲዘፍን ዘፍን ነበር። ዘፈኖቹ እንግዲህ ይጠፉኛል ብዙ ስለሆኑ እና እሱ ቁጥሩ አለቀ። ምን አለ ተንበረከ፣ ሄደበት ጉልበቱ ምን አለ ህዝቡ አልተደሰተ አልተደሰተ። መጨረሻ ላይ ሲጨርስ ታሰብ ጎበኞች በጣም ጎበዞች ናቸው። ዝግጅት ክፍሉ ፍራሽ ምናምን አርገቱ አለና ወረደ። ያ ህዝብ በሙሉ ያለ ራሱን ይዞ ከዛ በኋላ ቶሎ አመጡ አዝሮ አመጡና ሲጅ ስነሳ ደግሞ ከለብሰው የበለጠ ደግሞ ደስታ ታዩ። ይህን አስታውሳለሁ። እኔ ጥላሁን በፊልም አለመቀረጡ የፊልም ሰዎችን ባለመቅረጻቸው አዝናለሁ። አንድ ጊዜ አጋሮ ሄድን እና እንትኑ ጣውላው በጣም የሚያረገርግና ትንሽ ምስጥ የበላው በኋላ ሁሉም እንትን ሳይል ማየት አይደል ስሜት ይዞኝ ተሽከርክሬ ማይክሮፎን ወደ ሰማይ ወርዶ ተሽከርክሬ ለማየት ስል ያ ጣውላ ጉልበቴን ያዘና ወለም አድርሎኝ ወደዛ ለ ከዛ ደግሞ አንድ ጊዜ እንደዚሁ አለማያ ኮሌጅ ቮሊቦል ስንጫወት ያው እግሩ ተነሳብኝ። እስካሁን ድረስ ያው በሽተኛ ነው። እንቅስቃሴዎቹ ሁሉ ትኩረትን ቢስቡ፣ በሁሉም አንደበት ቢጠራ ጥላሁን ቢባል የሚያረጋግጠው አንድን እውነት ነው፤ ድምፃዊው በበርካቶች ልብ ውስጥ መቅረቱን። እነዚህ የሰበሰብሻቸው ነገሮች ምንድን ናቸው? እነዚህ የሰበሰብኳቸው ነገሮች እኔ እስከዚህ ድሜ ድረስ እስካለሁበት ድረስ በተቻለ የእሱን የሆኑ ነገሮች እንዲጠፉ ስለማልፈልግ መሬት ወድቆም ቢገኝ ትንሽ ነገርም ማንኛውም ነገር እሱን በተመለከተ ማሳየት ነው ፈልገው ማስቀመጥ ነው ፈልገው ቅርስ ነው። አንድ እንዲህ አይነት ቦታ የለም። ለምሳሌ ብዙ ሰዎች የተለያየ ነገር በቤታቸው ይኖራቸዋል፣ ግን ተሰብስቦ በቅርስ መልክ ለህዝብ የሚታይበት ሁኔታ ያለ አይመስለኝም። ያ የኔ ጥያቄ ነው። እንግዲህ እነዚህ ያሉ ፎቶች ናቸው በቤት ይሄ የዘፈን ግጥሞች ናቸው። ታውቂያቸዋለሽ ማለት በሙሉ እዚህ ላይ የተጻፉ ግጥሞች የዘንባባ ማር ነሽ ወለላሽ ረጋ አልደርስብሽ አልኩኝ እጄን ብዘረጋ የዘንባባ ማር ነሽ የዘንባባ ማር
ፍቅርሽ ቀጥማኒ መስላል ጸብርሽ ምርኩዝ ወደቀ በትር አይ አይንሽን ሳይ ተገትር ባንቺ ለዛ ሁሉ ያድራሎ ሲያልሞሽ የዘንባባ ማርነሽ አዎ የዘንባባ ማርነሽ ንቦች የቀሰሞሽ በጣም ቀዝቀዝ ያለ ውርጪ ነው ሰፈሬ የቀጩን መድኃኒት ስጪኝ ለከንፈሬ። ጋሽ ጥላሁን ማለት ጥላሁን ብቻ ሳይሆን ፀሐይም ማለት ይገባል። ለምን በጥላሁን ነጠብራቅ እኛም ታውቁ ሲሉ ባሉ ክብር ዘበኛዎች ማለት ስራ እኛም ታውቁ ነው። እና ጋሽ ጥላሁን ብቻ ሳይሆን ፀሐዩ የመድረክ ፀሐይ ብለው እና እዛ የታወቅነው እንደዚህ የምታደንቂው ከሆነ በውትዋዜ አብረሽ እንድታጅቢው ለምሳሌ አንድ ዘፈን አለ ብሶ የሚያውቀው ይገርማል ቁመና እና ዛላ እዛ ላይ አንቺ ከእሱ ጋር አብረሽ እንድትጫወች ስትመረጭ ምን ነበረ ስሜትሽ? እስኪ ለምሳሌ ምን ልግለጽ ምን እንደሚሰማ ታውቃለህ? ከአንድ ታላቅ ዘፋኝ ጋር መስራት ማለት ቀላል ነገር አይደለም። የእሱን ነጸብራቅ እኔንም አሳወቅ ይገርማል ቁመና እና ዛላ ያኔ ሙዚቃ እንደሆነ አልነበረም። ጥላሁን ነበረ። የኤሌክትሮኒክስ ቴክኖሎጂ እንደሆነ አልነበረም። እርሱ ያኔም ጥላሁን ነበር። በዚያ ዘመን የድምጻውያን ቁጥር እንደሆነ አልበረከተም። ያኔም ግን ጥላሁን ነበር። ብዙ ነገር እንደሆነ ሳይሆን እርሱ እንደያኔው አልነበረም። ከ40 አመታት በላይ መድረክ ላይ ካቆየው ጥላሁን አስብሎ አይን ከመላው ችሎታው ጋር ያኔም መድረክ ላይ ነበር። ያኔም መጥቷል። ከዘመን ቀድሞ ለዘመናዊ ሙዚቃ የተፈጠረ ለአመታትም በስሙ የኖረ ንጉስ ያኔ መጥቷል። የ14 አመት ልጅ 15 አመት ልጅ ሆኜ እኔ አብራሪ ጋዜጠኛ ጠበቃ ምናምን አይደለም። ጥላሁን ገሰሰ እንደዛ ድምጼ ቢያምር ኖሮ ጥላሁን ገሰሰን ያኔ ያህል ተሸፍታለህ። እሱን መሆን ከምንም ነገር ይበልጣል ብዬ አስብ ነበር። እና አድናቆቴ ካድናቆትም የተነሳ ፍቅር ይመጣባል። ያድን ታባንዳማ ቀረናን አፈይ አካዱ ጋናማ ያሻሽልካን አዲ ያካላ ባንዳማ አሶ ያደመቶ አሻም ያማታቤ አሻም። በረፍት ጊዜ ምን ማድረግ ትመርጣለህ? በረፍት ጊዜ ወደ ውጭ መውጣት ነው የምፈልገው። ከከተማ ውጭ መውጣት ነው የምፈልገው። ከጋዜጠኛ ጥያቄ ምን ያናደዳል? በተገናኘን ቁጥር እድሜ ስንት ነው የሚሉት ቋንቋ ነው የሚያናደደኝ። ይሄ ነው እኔ ሙዚቃ ከጀመርኩበት ጊዜ ጀምሮ እድሜ ሳልናዘዝ ያለፍኩበት ጊዜ የለም። ስትለይኝ ካደገ በሳጣሽ
ዛሬም ከ48 ዓመታት በኋላ በርሱ ደረጃ የሚታይ ድምጻዊ የለም የሚሉት ከመበረከታቸው ጋር ነገሮች ሲለዋወጡ ጥላሁን ጥላሁን ነው ዘፈኖቹ የሁል ጊዜ መደሰቻዎች ከመሆናቸው ጋር የዘፋኞች መለኪያ ነው ጥላሁን አንድ ጥሩ ዘፋኝ ሲነሳ ፖፖፖ ልክ ጥላሁንን የሚመስል ወይም ጥላሁን ከጥላሁን ጋር ኮምፔር የሚያደርገው ተብሎ ነው የሚነገረው እሱ መለኪያ ነው ለኢትዮጵያ ውስጥ ለዘፋኞች መለኪያ ነው ጥላሁን ጥላሁን እሱ ራሱ ዝም ብሎ ቁጭ ብሎ ማስተማሩ ሳይሆን መስፈኑ ራሱ ትምርት ነው እሱ የሚዘፈነው እሱን አዳጎት ካየ ትምርት ቤት እንደገባህና አንድ ዕቀት እንዳወቅ ማወቃለት ስለዚህ ጥላሁን ብዙዎችን ዘፋኞች ቀርጿል አስተካክሏል ይያምናለሁ የሚያሸንፈህ ነው መታየው እንደዛ ለመሆን ነው የምትጠረው ከዛ በኋላ ነው ድምጽ መምሰሉን አለመምሰሉን የምታቀው እንጂ መጀመሪያ ባይመስልም ቢመስልም ውስጥህን የገባህን ማለት ነው ለምሳሌ ሌሎችን የሚያደንቁ አሉ አይደል እኔ ደግሞ የገባኝ ጥላሁን ነበር ማንጎራጉርልኝ ከምትጫወታቸው ዘፈኖች ከጥላሁን ጉጆችን አይፈርስም የሚለው ዘፈን ለምሳሌ በጣም ደስ ይለኛል ካረገጡት በቀር ወንዝ አይደፈርስም ኑሯችን ተጣርቷል ቤታችን አይፈርስም ብዙ ዘመን አልፏል ተጣልተን ታርቀን ወደፊት ግን ማንም አይነጠንቅን ካረገጡት በቀር ወንዝ አይደፈርስም ኑሯችን ተጣርቷል ቤታችን አይፈርስም ብዙ ዘመን አልፏል ተጣልተን ታርቀን ወደፊት ግን ማንም አይነቀንቅን የዳሰሳቸው ርዕሰ ጉዳዮች መብዛታቸውን ያህል አደጋም ሲደቅኑበት የዚያን ያህል ነበር ፖለቲካዊ ትርጉም የተሰጣቸው ዜማዎቹ በንጉሠ ነገሥቱ የሥልጣን ዘመን ተከርክለዋል ውዑታ ያስከፋምና ጭቅጭቅሽን አልቻልኩም ይጠቀሳሉ ዘንድሮ ደግሞ ከ1966ቱ አብዮት በኋላ የተዜመ ነው። በዚያኛው ተገርመን ባድቆይ የዚህኛው መባት አላስቅቶይ ይሄ ሁሉ ነገር ስንት ዘመን ኖሮ በጣም ያስገርማል ጉዳ የዘንድሮ አንዳንዱም የነበረው ሁኔታና እውነታ ገልጾ ያንግጥም ዘርቶ ሲሰጠኝ በደፍረት የምሰራው ነገር ወደኋላ አልልም ነበር። ሶስቱ አልማዞች የሚለውም ጥላሁን የተጠየቀበት ዜማው ነው። ሁሉ ጊዜ የነበረው ትርጓሜ ሊቀመንበሩ መንግስቱ አጥላፎ ተፈሪ በንቲ ጀነራል ተፈሪ በንቲቻቸው ስል እውነትም ትርጓሜ ሲሰጥ ወደ እነሱ እያዘነበለ ሄደ። ከዛ ቀጠለ ግና ዘንድሮ ተጫወተ። እሱም ፍዳ መጣብኝ። ደራሲውን ጠየቁ። እኔ ደራሲውን ለማጋፈጥ አልፈለኩም። ምክንያቱም በዛን ጊዜ ማስታወቂያ ሚኒስቴር ሳንሱር ነበር። ራሱ አምኖ የሰጠውን መንግስት ያቋቋመ መስሪያ ቤት እያለ ይሄ እንዴት አጋፍጬ እሰጣለሁ? ከሶስት ከአራት ጥፊ በኋላ ማስታወቂያ ሚኒስቴር ሳንሱር ክፍል ሄዶ ሲነገር የተፈቀደበት ተገኘ። ከዛ በኋላ ነው እንግዲህ አቶ ተስፋዬ ለማ ከሁለት እርግጫ ከሶስት ጥፊ ጋራ አንድ ስምንት ቀን ስራት ጋር ከዛ በኋላ እኔ ለማን ይችላል ያ ብዙም ጊዜ ኃይል ያለው ቃል እንደሚመጣ ቃል ነው።
ያ ደግሞ ለህዝብ እስከት ይጠቅማል ብዬ እስካመንኩበት ድረስ ለሞት ነው ግድ የለኝ። ብፈራው ሞትን የማይቀር ነገር ጸጋ እንደ ጸጋ የምንቀበለው ነገር ስለሆነ ግድ የለኝ። ያ ነገር እውነት ነው፣ ውሸት ነው። ውሎ ሲያድር ይወጣል። የሚጋለጡበትን ጊዜ ነበረ። ያም እነዚያ ነገሮች በደፍነት ሳይቻለ በ374 ነው ከክብር ዘበኛ በ374 ደመወዝ ብር ላይ ነው። ሌላ ህዝብ ግን 1000 ብር 2000 ብር የሚበላ መስሎ ነበር የሚታየው። እና በኋላ ኋላ ነው ጉዱ የወጣው። እና እኛም ደመወዝ ካልጨመራችሁ አልሰራም ስንል ስፈራገጥ መጨረሻ ላይ አንድ ስማቸውን ለመጥራት የማልፈልግ ጄኔራል ዲግሪ ጠየቁ። ለደመወዝ ጨማሪ ዲግሪ ነው ጌታ ይፍቀዱልኝ እና ሁለት ቃል ብቻ በአዲስ ዘመን ጋዜጣ ላይ አጽፌ ከህዝቡ ዲግሪ ልቀበል አልኳቸው። በዛች መንገድ አለፈ ቢሉ ወየው ጥላሁን እስር ቤት ትገባለህ። እኔ ደግሞ ፍሬውን አፍቆኝ ወደ አገር ፍቅር ሲሄድ በአራት ኪሎ አድርጌ በብርሃንና ሰላም ማተቢያ ቤት ገና ስጋ ስእጄ ነው ሰጡ እስር ቤት ገባሁ። ሶስቶ በኋላ ከየክፍሉ መራረጡና በምርጫውም ላይ ታምራት ነበረ። እሱ ደገፈኝ፣ ሌሎችም እንደዚሁ ደጋገፉ። ዲግሪው ነገርም ቀረ። ወደ 500 ብር ተዛወር ስድስት በስልሳ ሰባት እንደዚህ ከአካባቢ እና በቃ እስር በዛ። እኛም እኔም እንግዲህ አላርፍም፣ ምክንያቱም ያ የሚሰጡኝ ደሞዝ የቤት ኪራይ አልቻለም፣ ምግብ የለም፣ ልጆች አሉ፣ እንዴት ይኮናል? በትርፍ ጊዜ እየተደበቅኩኝ ናይትክለብ ከዛ እየወሰድኩ እስር ቤት መረጥኩ። በቃ ቤቴ የእስር ቤት ሆነ። ሁልጊዜ መኪና ውስጥ ብርድ ልብሴና አንሶላ ይዤ ነው የሚሄደው። ምክንያቱም ያ በተሰራበት ጊዜ ከተሰማ ማለት መታሰር ነው። ተዘጋጅቼ ነበር የሚሄደው። ካልነቁም ቤት ይገባለሁ፣ ካላሉ ያው እስር ቤት ይገባለሁ። ይሄ ነበር ያሰቃየ እና እንደምንም ተብሎ መጨረሻ ላይ አሁን ከዛ ከክቡር ዘበኛ ከወጣ በኋላ ክቡር ጠቅላይ ሚኒስትር ፍቅረ ሥላሴ በነበሩበት ጊዜ እሳቸው ወደ ባህል ሚኒስቴር ተዛውሮ እሱ በፈቀደው ክፍል ውስጥ እንዲሰራ ተደረገ። ደሞዝ 720 በእሱ ድምፅ ሁሉ ተባለ። እርሱ ሁሉን አለ። ለሌሎች ስለሌሎችም ተጫወተ። የመጣውን ግን ብቻውን ቻለ። በሙያው የመጣበትን በሙያው እያለፈው በተሰጠው እያሸነፈው እዚህ ደረሰ። Oh.
ሲዱ የረሃብን ጉንፋን ሲስሉ ያዘንኩን ባይኔች ምላደርጋለኳቸው ትች የረሃብን ጉንፋን ሲስሉ ያዘንኩን ባይኔች ምላደርጋለኳቸው ትች ያኔ በአገር በምድሩ ሞት ነገሰ። ሕፃናት የእናታቸውን ጡት እንደነከሱ ቀሩ። የሚላስ የሚቀመሳተው እስከ ወዲያኛው አሸለቡ። ችግሩ በቶሎ ካለመውጣቱ ጋር ተባብሶ ነበርና መፍትሄውም አስቸኳይ እርዳታውም አጣዳፊ ሊሆን የግድ አለ። ጥላሁን አልዘፈነም፣ አለቀሰ፣ ተንሰቀሰቀ። የነኚህ ዜጎች እንባ በርሱ ፊት ላይ ተስፋቸውም ከድምፅ ሆነ። 66 ረሃቡ በተነሳበት ጊዜ ስላየሁት ነው ሊያስለቅሰኝ የቻለው እንጂ ባላዩ እንደ ማንኛውም ዘፈን ዘፍኜ ባልስቅም ፊቴን በማስከፋትም ልሰራው ይችላል። ግን ስላየሁት እቦታው ላይ ስለነበርኩ ያ ነው አስለቅሶ ሊያሰራኝ የቻለው። ዋይ ዋይ ሲሉን ጥላሁን ሲዘፍነው የተመለከቱ ብዙ ነገር ውስጣቸው ቀርቷል። ለቅሶ ቤት ይመስል ነበር ይላሉ በወቅቱ የነበሩ። ስፍራው ድረስ ሄዶ በተመለከተው የወገን ሰቆቃ ላይ ልዩ የመድረክ ተሰጥኦን አክሎ ብቅ ሲል ሐዘን ነከሰ፣ ለቅሶ ሆነ። ለኢትዮጵያውያን ስለ ኢትዮጵያውያን በኢትዮጵያዊው የሙዚቃ ንጉሥ አንደበት ጥሪ ቀረበ። ወገን አልጨከነም፣ ባለው ተረባረበ። የጥላሁን ሙያዊ ብቃት፣ የሀገር የወገን ፍቅር፣ ሌላም ሌላም በዚህ ዘፈን ተንጸባርቋል። ሁላችንም ለድርቁ ዘፍነናል። ግን እሱ ያን ድርቅ ለመግለጽ እያለቀሰ ነበር። ያን ሁሉ ሁላችንም የዘፈነውን ዘፋኞች ለድርቅ የዘፈነውን ዘፋኞች ዶሚኔት አድርጎ የሱ ዘፈን ነው የወጣው። ለምንድን ነው? እያንዳንዷን መልክቷን በተገቢዋ ቦታ ነው የሚያስቀምጣት። ወይ ማማ ወይ አባባ ብለው ሲሉ ሆድ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው ሳያቸው አይ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላደርግ ዋድህነቴ በረሃብ ስቃይ ቸነፈር ግማሹ ጎን ሲቸገር ክው ብሎ ደርቋፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ። እናም እንደዚህ በትክክለኛ ሰዓት መኖር ባለበት ቦታ ሁሉ ይደምጽ ነበር። ከትናንት እስከ ዛሬ የሚደመጡ ሙዚቃዎቹም እርሱን የዘመናዊ ሙዚቃ ወራ እንዳደረጉት አሉ። የክብር ዘበኛ ኦርኬስትራ አስተዋዋቂ የነበረው የሃምሳ አለቃ ገዛኸኝ ደስታ አንድ ሚላስ ነኝ ነበረችው። እንኳን ተጫውቶና ያስደስታል መልኩ ጥላሁን ገሰሰ አይገኝም ልኩ። ይሄ ይገልጸዋል ብዬ አስባለሁ። መድረክ ላይ መስማት የተሳናቸው ሰዎች ምን እንዳለ ምን እንደሚል ግጥሙ የዘፈኑ በአክሽኑ በእንቅስቃሴው ሊገልጽልን የሚሞክረው ነው። ብዙ ብመራመር ከሰማይ በታች የሚበልጥ ሽባጣ አደነቅኩሽ አመለኩኝ ባንቺ የሚለው ላይ ፈጽሞ ይገልጸዋል። ልክ ከሰማይ በታች ምን የእንጁ እንቅስቃሴና እጅ ነስቶ አመለኩሽ በሚልበት ጊዜ የህዝቡ ጩኸት እንደውም አንድ ጊዜ ትዝ የሚለኝ እኔ አላንቺ ዜማው እንዴት ነበር ያሆኑ ዘፈን ብዙ ብመራመር ከሰማይ በታች የሚበልጥ ሽባጣ አመለኩኝ ባንቺ ምን ይቆጭሃል ብትለኝ ደግሞ እናንተ ወጣቶቹ ያልደረሳችሁበት የ50ዎቹና የ60ዎቹ እንዳሁኑ ባለ መሳሪያ ተቀርጾ ጥላሁን ቢኖር ኖሮ ሆኖ ቢሆን ኖሮ እንዴት ባማረ ነበረ። የጥላሁን ዘፈኖች ደግሞ በጣም መልእክት አላቸው። በጣም የሆኑ እኔ በጣም ወዳቸዋለሁ። በጣም እንቀሰቅሱ ደግሞ ጨፍሬባቸዋለሁ፣ ደንሽበታለሁ። እስኪ የጨፈሩባቸውን ዘፈኖች አስታውሱኝ። የጥላሁን እርግብ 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 አለች ጆሬ፣ እርግብ ግብግብ አለች ጆሬ። የጥላሁን ዘፈን ሳይደገም እንጃ አይቻላቅ። እሱ የሚዘፍናቸው ዘፈኖች ይደገም ሳይባል አልፋውቅ። እኔ አማርኛ ሁለተኛ ቋንቋ የሆነ ግን ከነዚህ አሉ የሚባሉ የትግርኛ ዘፈኖች ዘፋኞች በበለጠ እሱን ነው የምወደው፣ እሱን ነው የማፈቅረው ነው። እኔ ከ57 ጀምሮ እንዳመጣለው በጣም ነው የሚወደው ጥላሁን። ዘፈኑንም ወዳለሁ። ስለ ብዙ ነገር ስለሚዘፍን
በዛ ላይ በጣም ቆንጆ ነው መልክት አለው ዘፈኖቹ ሁሉ መልክት ስላላቸው እስከዛሬ ድረስ ከዘፈናቸው ዘፈኖቹ ሁሉ ግጥሞቹና ዜማዎቹ መልክት ያላቸው ለዛ ያላቸው ናቸው እኔ ብዙ ዓለማዊ ዘፈኖችን አልወድም ነገር ግን ከመወዳቸው እንደወዳቸው ያደረገኝ ጥላሁን ከስ ለገንዘብ ሳይሆን ለስሜት ለዓላማ የሚዘፈን ስለሆነ የጥላሁን ሙዚቃ ብቻ በማድነቅ ወደ መድረክ አካባቢ ሙዚቃ ለማየት መጣል ሌላ ግን ዓለማዊ ዘፈን በብዛት ያልወድም ግን ጥላሁን እንደወደ አድርጎኛል ሁልጊዜም በጎ የሚመኙለት ስለርሱ መኖር የሚጨነቁ የሱን ስትንፋስ ከስትንፋሳቸው ዘፈኖቹን ካጠቃላይ ነገራቸው ጋር የሚያያይዙ አርናቂዎቹ ጥቂቶች አይደሉም ባንድ ወቅት በአምሳዎቹ መጨረሻ አካባቢ ነው ይመስለኛል ግማሽ ላይ መጨረሻ የዘንባባ ማርነሽ የሚል ተወዳጅ ዘፈን ዘፍኖ ነበርና አዳራሽ ውስጥ አንድ ካንድ ጓደኛ ያገር ገብተን ዝናዳመት መሃል ላይ አንድ ሴትዮ ከፊታችን ተነሳች እና ቁጭ ባልናት ምንም አትሰማም እኛ ስላልታየን እኛ ተነሳን ረብሻው ነው በኋላ ሲነሱ ክብሪት ወረውራሉ ምናምን ሴትዮ አለች እና በራሱ ስታይል ዘፈኑን ሲያቆም ወደቀች ሴትዮ እና ተደናግጠን ወደ አየር ወዳለበት ጊዜ ቦታ ወሰድናት እርዳታ አደረግንላት ተረባርበን እና ጠየቅናት ምንድነው ችግር አለብሽ እኔ ምንም የሞቁት ነገር የለም ብቻ ታክሲ አሳፍሩ ወገኖች ይሄን ሰውዬ ክፉ እንዳደርስበት በጥሎታችሁ አግዙኝ ብላ ነው ሄደችው በቃ ምንም ነገር እኮሽ እንዲል እንኳን አልፈልግም ሰማ ሁሉ ነገር ጸጥ ብሎ መስማት ነው የምፈልገው ማድመጥ መስማት ሳይሆን ማድመጥ ብዙ ነገር አለ ስታደምጠው እኔ ግን በራሴ ውስጥ ውበት ነው ብዬ መለኪያ አድርጌ ያስቀመጥኩት የጥላሁን ገሰሰን ድምጽ ነው ድምጹ ብቻ ራሱ እኔ ውስጥ ውበት ነው ውበት ማለት ለኔ የጥላሁን ገሰሰ ድምጽ ነው በዚህ ድምጻዊ የ48 ዓመታት የሙዚቃ ቆይታ በርካቶችን ያስደነገጠው አደጋ የተከሰተው ግን በ1980ዎቹ አጋማሽ ነው አንገቱ አካባቢ በስለት በመወጋቱ እርሱም በሕይወቱ ልዩ ቀን አድርጎ የሚመለከተው ከዚህ አደጋ የተረፈበትን ቀን ነው የኢትዮጵያ ሕዝብ ጸሎት የሼህ መሐመድ እርዳታ ተጨምሮበት አሁን እናንተ ማከር አይቁጭ ብዬ ከሕዝብ ጋር ያገናኘኝ አምላክ ይህ ደስታ የእርሱ ብቻ ሳይሆን የበርካታ አድናቂዎቹ ጭምር ነበር። ይህ በተለያየ መንገድ ተገልጿል። በዚህ በብሔራዊ ቲያትር መድረክ እንዲቀርብ ተዘጋጅቶ የነበረውና ግጥሙ ያቶ መራዊ ስጦት የሆነው ዘፈን አንዱ ነው። በወቅቱ በሰጠው ቃለ ምልልስ ላይ ሆዲፍ ጆው ቢል ነገር ተናገረ ነበር ምክንያቱም ተጠይቀ አሁን የተለየ መልስ አለ ያው ነው አሁንልኝ መሰለኝ ሰካው የታከረች መስለኛል ፈራሁ እንዴ ማለቷ ምን ይሆን ስጠራ ካብራኩ ከወጡት ልጆች የሱን ፈለግ ሊከተል ጀምሮ የነበረው የመጀመሪያ ልጁ ምን ያህል ጥላሁን ነው ዛሬ ካናዳ ትምርት ላይ የሚገኘው ምን ያህል ሙዚቃ ሲጀምር ላባቷ ላማከረው እንደማንኛቸውም ሰው በቪዲዮ ተቀርጾ በቴሌቪዥን ሲተላለፍ ብቻ ነው ያየሁት ስሜቱም እንዳለም አልገለጸልኝም የማቀውም ነገር የለኝም ምን አልከኝ አንተ ያለን ስለመረከብ ደስ ነው ያለኝ ውስጤ ተደስቷል ግን በሱ ብቻ እንዲገፋበት አልፈለኩም ምክንያቱም በኔ ማየት ይችላል እኔ አለማማሬ ብዙ ወደኋላ ይጎዳይ ነገር ብዙ ነገሮች ይጎዱኝ ነገሮች አሉ በሁለተኛ ደረጃ ቢወስደው ፈቃደኛ ነበርኩ ሐሳቡንም ቢጠይቀኝ አማክረው ነበር ማያ
ከትናንት እስከ ዛሬ የመወደዱን ያህል ስሙ በሚሊዮኖች አንደበት እንደመጠራቱ እንደ ስራዎቹ ስፋት እንደ ጥላሁንነቱ ስለርሱ ምን ተብሎ ምን አይባል ይሆን ለማንኛውም እዚህ ዋለ ክፉ ደግሞ ባየባት ባሳየባት ሁሉም በሙዚቃዎቹ በገለጸባት ሀገር ዛሬም አለና የቀረውን ለማወቅ እድሉ ይኖር ይሆናል እድሜ ያድርገው ለካሽ መላ ለተ በቃል የገዘፈ በቃል የታመነ በቃል የሰመረ በቃል የሰፈነ መሆኑን ተፈጥሮ ቃል ሕይወት የሆነ አስረዱን ሰማነ ነገሩን አመነ ህይወትም ቃል እንደው ባንተ ተፈጥሮ ውስጥ በድምጽ ሃየነ አየነ ለየነ ከተፈጥሮ ውበት መንጭቶ ይፈልቃል ከውበትም ፍቅር ፈልቆ ይጠለቃል ከፍቅርም ጥበብ ተጠልቆ ይቀዳል ውበት ፍቅር ጥበብ ባንድ ባንታ አይተናል ካንድ አንተ ቀርተናል በዜማ ተፈጥረን በዜማ አድገናል ውበትሽን አይቶ ብላሃን ብለናል በቅላጼ ህዋ መጥቀን ተንሳፈናል በዝማሬ ባህር ርቀን ዋይንተናል ደስታ ተጋርተናል ብሶት ተናጥቀናል በጥበብ ድልድይ ዘመን ተሻግረናል በቃልህ ቋጠሮ ትውልድ ቀጥለናል ተቀጣጣይ ትውልድ በኑሮህ ኖረናል ባንታይቻለሁ ሁሉንም አይተናል ለካንዲ በጥበብ ፍቅርን ይዘሯል ለካንዲ በፍቅር ውበትን ያዘምሯል ለካንዲ በውበት ህይወትን ያፈራል ለካንዲ በህይወት እድሜ ይቀጥላል ለካ እንደዚህ በቃል ትውልድ አንከብክቦ ዘመን ያሻግራል እንኳን ደስታዬ የሰውነት የሰው እንኳን ነጻነቴን ጸጋ ክብሬን ትቻው ባሻገር ያምርብኝ ባገሬ